በኢትዮጵያ ውስጥ በህገወጥ መንገድ የሚኖሩ የውጭ ሀገር ዜጎች ከጥር 1 እስከ ጥር 30 2016 ዓ.ም ምረት ድረስ ወደ ህጋዊ መስመር እንዲገቡ የኢሚግሬሽንና አገልግሎት ጥሪ ያቀረበ ተቋሙ ጉዳዩን አስመልክቶ መግለጫ ሰጥቷል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያጋራን ዘጋቢያችን በለጠ ታረቀኝ ከአዲስ አበባ በቀጥታ መስመራችን ላይ ይገኛል። ከሱ ጋር ቆይታ የምናደርግ ይሆናል። በለጠ እንደምን ዋልህ? በመግለጫው ምን ምን ነጥቦች ተነሱ? መረጃዎችን አጋራን። አመሰግናለሁ ሶሊያና። እንደምን ዋላችሁ አድማጭ ተመልካቾቻችን። ዛሬ እንግዲህ የኢሚግሬሽንና ዜግነት አገልግሎት ድርጅት በህገወጥ መንገድ ኢትዮጵያ ውስጥ ስለሚኖሩ የውጭ ሀገር ዜጎች አስመልክቶ መግለጫ ሰጥቷል። መግለጫውን የሰጡት የተቋሙ ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት ናቸው። እሳቸው እንደተናገሩት በኢትዮጵያ ውስጥ እንግዲህ በህጋዊም ሆነ በህገወጥ መንገድ በርካታ የውጭ ሀገር ዜጎች ይኖራሉ። እንግዲህ በውጭ ሀገር በዚህ በሀገር ውስጥ የሚኖሩት የውጭ ሀገር ዜጎች በህገወጥ መንገድ ከሆነ ኢትዮጵያ ውስጥ የገቡትና እየኖሩ ያሉት የኢትዮጵያን ጥቅም አሳልፈው ሊሰጡ ስለሚችሉ ይሄን ጉዳይ ክትትል እያደረግነን በአሁኑ ሰዓት ከ18,000 በላይ የሚሆኑ የውጭ ሀገር ዜጎች በኢትዮጵያ ውስጥ ሀሰተኛ የመኖሪያ ፈቃድ ይዘው እንደሚገኙ፣ 1,500 የሚሆኑት ደግሞ ሀሰተኛ ቪዛ ይዘው አገር ውስጥ እንደሚኖሩ ገልጸዋል። እንግዲህ በዛሬው ዕለት መግለጫውን አስመልክቶ ሲናገሩ የመግለጫው ዋና ዓላማ እነዚህ በህገወጥ መንገድ ወይም ሀሰተኛ ሰነዶችን ዋስትና አድርገው ኢትዮጵያ ውስጥ የሚኖሩ ዜጎች ወደ ህጋዊ መስመር እንዲገቡ ለማድረግ ነው ብለዋል። እንግዲህ እሳቸው ከጥር 1 እስከ 30 2016 ዓመተ ምህረት ባለው ጊዜ እነዚህ ህገወጥ የሆኑ በህገወጥ መንገድ እየኖሩ ያሉ የውጭ ሀገር ዜጎች ወይም ደግሞ ሀሰተኛ ሰነዶችን ዋቢ አድርገው እየኖሩ ያሉ የውጭ ሀገር ዜጎች ወደ ተቋሙ ወደ ኢሚግሬሽንና ዜግነት አገልግሎት ተቋም ሂደው ወደ ህጋዊ መስመር እንዲኖሩ እንዲገቡና በኢትዮጵያ ውስጥ የሚያስፈልጋቸውን አገልግሎት እንዲያገኙ ለማድረግ እንደሆነ ተናግረዋል። ይህን በማያደርጉ ዜጎች ላይ ግን ህጋዊ እርምጃ እንደሚወሰድባቸውም ተናግረዋል። እንግዲህ በኢንቨስትመንትና መሰል ጉዳዮች ወደ ኢትዮጵያ ገብተው ተቋም ያቋቋሙ የውጭ ሀገር ዜጎች እንዳሉም አንስተዋል። እነዚህ የውጭ ሀገር ዜጎች እንግዲህ ተቋማቸው ከመዘጋቱ በፊትና ሌላ እርምጃ ከመወሰዱ በፊት ወደ ተቋሙ መጥተው ህጋዊ እንዲሆኑ ጥሪ አቅርበዋል። ቀደም ብዬ ለማንሳት እንደሞከርኩት እንግዲህ ይሄን እድል መጠቀም ካልቻሉ ማለትም ከጥር 1 እስከ 30 ባለው ጊዜ እድሉን ተጠቅመው መጥተው ወደ ህጋዊ መስመር መግባት ባልቻሉት ግን ህጋዊ እርምጃ እንወስድባቸዋለን የሚል ጥሪያቸውን ነው ያቀረቡት። ሶሊያና፣ እስካሁን ያለው መረጃ ይሄ ነው። ማታ በድምፅና በምስል የተቀናበረ መረጃችን ለአድማጭ ተመልካቾቻችን የምናደርስ ይሆናል። አመሰግናለሁ በለጠ።